ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እመቤት ነኝ። ዛሬም አዲስ ቪዲዮ ይዤላችሁ ወደ እናንተ ብቅ ብያለሁ። በጣም እንደምትወዱት እርግጠኛ ነኝ። እስከ መጨረሻው አብራችሁኝ ሁኑ፣ ተከታተሉኝ። ይህንን ቻናል ለመጀመሪያ ጊዜ የምትመለከቱ ሰዎች ካላችሁ ሰብስክራይብ እያደረጋችሁ ቤተሰብ አድርጉኝ። ሌላ ቀን ቪዲዮ እንዲደርሳችሁ ኖቲፊኬሽን በተንን ኦን አድርጉ። ነባሮችን እጅግ አድርጌ አመሰግናለሁ። ላይክ፣ ኮሜንት፣ ሼር እያደረጋችሁ ሁል ጊዜ ከኔ ጋር ስላላችሁ እጅግ አድርጌ አመሰግናለሁ። አሁን ቀጥለን ወደ ስራችን እንሄዳለን። የትም እንዳትሄዱ አብራችን ቆዩ። በመጀመሪያ የምናዘጋጀው ስሙዚ የባናና ፍሌቨር ያለው ነው። ዛሬ የምሰራቸው የተለያዩ አይነት ለቁርስ የሚዘጋጁ ስሙዚዎችን ነው። 1/3 ማንኪያ የሚሆን ኦትስ እንደዚህ እጨምራለሁ። እናንተ የምትፈልጉትን አይነት ነትሶችን ተጠቅማችሁ መስራት ትችላላችሁ። እኔ እዚህ ጋር የምፈልጋቸውን ተጠቅሜያለሁ። አንድ ሙዝ ያስፈልገኛል። ሙዙን እጨምራለሁ። እናንተ በምትፈልጉት የፍሩት አይነት መጠቀም ትችላላችሁ። በጣም ጣፋጭ እንዲሆን ስለማልፈልግ አንድ ቴምር ብቻ እጨምራለሁኝ። አንድ ማንኪያ ቺያ ሲድ፣ እዚህ ጋር ደረቅ ዘቢብ አለኝ፣ ትንሽ እጨምራለሁ፣ በጣም ትንሽ። ግማሽ ማንኪያ የሚሆን የሲነመን ፓውደር እጨምራለሁኝ። ስኳር አልጠቀምም። አንድ የሻይ ማንኪያ የሚሆን የተፈጨ ተልባ፣ ተቆልቶ የተፈጨ። ሽታው ቴስቱ በጣም ነው ደስ የሚለው። ቀጥዬ አንድ ላይ የተቀላቀለ ውሃና ወተት እሱን እጨምራለሁ። እኔ በወተት ብቻ አይደለም የምሰራው፣ ምክንያቱም በወተት ብቻ ከሆነ በጣም ይወፍራል፣ የሚከብድ አይነት ስሙዚም ሊሆን ይችላል ማለት ነው። እኔ የምፈልጋቸውን ግብዓቶች በሙሉ ተጠቅሜያለሁ። እንደዚህ አንድ ላይ ፈጨዋለሁኝ። እናንተ በጣም እንዲወፍር ከፈለጋችሁ ያው ሞር ግብዓቶችን መጨመር ነው። እኔ ግን በጣም እንዲወፍር አልፈልግም፣ የሆነ መካከለኛ እንዲሆን ነው የፈለግኩት። እንደዚህ በደንብ መፈጨት አለበት፣ ምክንያቱም ድራይ ነትሶችን እኔ ተጠቅሜ ያለሁኝ። እናንተ ወይ ለብቻው ዘፍዝፋችሁ አቆይታችሁ መፍጨት ትችላላችሁ በደንብ እንዲፈጭ። እኔ ግን ዛሬ እንደዛ አላደረግኩትም። ሌሎች የምንፈልጋቸው ነገሮች ካሉ ከላይ እንደዚህ መጨመር እንችላለን። እኔ የተፈጨ ተልባ እና ነትሶችን ከላይ አድርጌ መጠቀም ደስ ይለኛል። እናንተ አለማድረግም ትችላላችሁ፣ ግን በጣም ደስ የሚል ነገር አለው። እንደዚህ ሲታይ ራሱ የሚያምር አይነት ያደርገዋል። የመጀመሪያው ስሙዚ ይህንን ይመስላል። በጣም ቆንጆ የባናና ፍሌቨር ያለው የኦትስ ስሙዚ ነው። የትኛውም ሰው ሊወደው የሚችለው አይነት ፍሌቨር ነው ያለው።
በጣም ቆንጆና አንደኛ ይሄንን እኔ በጣም የወደድኩት ነው። አሁን ቀጥለን ወደ ሁለተኛው የስሙዚ አሰራር እንሄዳለን። አብራችሁኝ ነው። ሁለተኛውን ስሙዚ የምሰራው አፕል ተጠቅሜ ነው። ግማሽ አፕል ጠቀማለሁኝ። እናንተ ሙሉ መጠቀም ትችላላችሁ። እኔ ግማሹ ይበቃኛል። ቆራርጬ ያዘጋጀሁትን አፕል ጨምራለሁ። አንድ ቴምር ያስፈልገኛል፣ ስኳር ስለማልጠቀም አንድ ሁለት ማንኪያ የሚሆን ኦትስ እጨምራለሁ። እናንተ የምትፈልጉትን አይነት ነትስ መጠቀም ትችላላችሁ። ግማሽ ማንኪያ የሲናመን ፓውደር፣ ግማሽ ማንኪያ የሚሆን የተልባ ዱቄት፣ ግማሽ ማንኪያ የሚሆን የፐምኪን ፍሬ እና ግማሽ ማንኪያ ፒነት ባረር ተጠቅም ያለሁኝ። አፕል ከፒነት ባረር ጋር በጣም ደስ የሚል ቴስት ነው የሚሰጠው። ግማሽ ውሃ፣ ግማሽ ወተት ያቀላቀልኩትን ጨምር ያለው። አሁን ቀጥለን ቆንጆ አድርገን እንፈጨዋለን በደንብ ስሙዝ እስከሚሆን ድረስ። ሁለተኛው ስሙዚ ይህንን ይመስላል። በጣም ቆንጆ የሆነ ስሙዚ ነው። በጣም ጤናማ አፕልና ኦትስን ተጠቅመን እየሰራ ነው ነው። አሁን ቀጥለን ወደ ሶስተኛው እንሄዳለን፣ ወደ መጨረሻው። አብራችሁኝ ሁኑ። ሶስተኛውን ስሙዚ የምሰራው ቤቢ ስፒናች ተጠቅሜ ነው። የሚበቃኝን ያህል ስፒነች እንደዚህ ጨምራለሁ። ሁለት ማንኪያ ከግማሽ የሚሆን ኦትስ አደርጋለሁኝ። አንድ ቴምር እንደዚህ እጨምራለሁ። እናንተ የምትፈልጉት አይነት ነትሶችን መጠቀም ትችላላችሁ። ግማሽ አቮካዶ ጨምሬ ያለሁኝ፣ የፐምኪን ሲድ፣ ሌሎችንም አይነት ነትሶች ተጠቅም ያለው። እናንተ ቤታችሁ ውስጥ ያለውን መጠቀም ትችላላችሁ። ሲናመን ፓውደር ጨምሬ ያለው፣ ቺያ ሲድ፣ ግማሽ ውሃ፣ ግማሽ ወተት አቀላቅዬ ያዘጋጀሁትን እሱን እንደዚህ ጨምሬ ይህንንም ቆንጆ አድርጌ ፈጨዋለሁ ማለት ነው። እንደዚህ ስፒናች ተጠቅመን የምንሰራቸው ስሙዚዎች እንደዚህ በጣም ጣፋጭ አይደሉም እና ጣፋጭ ነገር የምትጠቀሙ ሰዎች ላይጣፍጣችሁ ስለሚችል እናንተ ማር ተጠቅማችሁ ብትሰሩት በጣም አሪፍ ይሆናል።
በስፒናችና ኦትስ ተጠቅመን አቮካዶ ጨምረን የሰራነው ስሙዚ ይህንን ይመስላል። ሲታይ በጣም ነው የሚያምረው። እንደውም ከነዛ ከሁለቱ ይሄኛው የበለጠ ብዙ ጥቅም ያለው አይነት ነው። ይህንን ይመስላል። እስከ ቪዲዮ መጨረሻ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። የዛሬ የምግብ ስራችን ወይ ደግሞ የስሙዚ ስራችን ይህንን ይመስል ነበር። በቀጣይ በአዲስ ስራ እንደገና እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ሰላም ሁኑ። ባይ